ቀጭን ፍቅር ቀጭን ፍቅር ባለፈው ሳምንት ይኸውልሽ ጣፋጭ ሴትዮዋ ካዳም ጋር ሆና ሌላ ባለ ቼንቶ መኪና ሰውዬ ትጠብስልሻለች። በምን በምን ጣሴ? መቼስ በሳት አልልሽ በጣሴ ሞኝ። ኦ ሎርድ ገባኝ። ካዳም ጋር ሆና ከባለ ቼንቶ ጋር ተመቻቸች ምናምን ምናምን ማለት ነው አይደል? አልሚ አገራማን ነው። አዳም በአካባቢው የለም ብላ ከባለ ቼንቶ ጋር ስትመቻች አጅሬው አዳም ሆዬ እጅ ከፍንጭ ለቀም። ወይ ጣሴ ይሙት እስቲ ጀምታ ጣፋጭዬን ወዳጄን ይኸው በከንፈሮቼ እጅሽን ስሜ አረጋግጥልሻል። ከእሷ ብሶ አዳምን የመሰለ ይዛ በላዩ ላይ ምናምን ይህ የማይታመን ነው። አምጪ አምጪ እጅሽን በድጋሚ ልማልልሽ። እኔ ገሉ ካልነገረኝ አላውቅም። ወይኔ ራስሽ እንዴት ያተኩሳል እህቴ ሳምሪ። አሁን የተሻለኝ ነው ጣፋጭ። አሞሽ እንደተኛሽ ለአዳም ያልነገርሽው ያስባል ብለሽ ነው አደለ? ግን እንዳውም የተጨነቀው ስጠፊበት ነው። ወይዘሮ አልማዝ ደህና ናት ወይ? ሳምርዬ ቤቱን ለቃ ፈዳለች እኮ ጣፋች። ስለ ከሰሳት ይሁን ባባዬ እሸቱ ሞት። አረ ሴትዮዋ የዋዛ ማፊያ መሰለችሽ እንዴ? ለካ ከባለ ሎንጂኑ ጋር እጅ ከፍንጅ ይዟቸውን የፈነገላት። ማን የፈነገላት ማለቴ? አሉ ጣፋጭ የቴ በፈጠርሽ የሰማሽውን ሁሉ ሳት ደብቂ ንገሪ። ነገርኩሽ እኮ ሳምሪ። ጣፋጭ ሙሽ ተቀይሜሻለሁ። እሺ አለን። ለምን? ስለ ወይዘሮ አልማዝ ማንነት አጣርተሽ ልትነግሪኝ ቃል ገብተሽ ነበር አይደል? እኮ ታዲያ እኔ ምን አደረግኩኝ ሳምሪ? እንኳን አጣርተሽ ልትነግሪኝ የሰማሽውን ሰምተ ይጸጣልሽ። እሺ ቆይ ምን ሰማች አሉሽ እህቴ? አይ እህትሽ በሆንማ ወዲያው ትነግሪኝ ነበር። ሳምሪ አታስጨንቅኛ። ሴትዮዋ እህቱ ሳቱን ድሮ አጡሌ እያሉ አብሯት ይኖር የነበረች ሚስቱ ናት። ተይ እንጂ ጣፋጭ፣ እንዳልጠላሽ ነገሩን እንዳልሰማ ሰው አትስሚ። ቆይ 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 ይህንን ነገር ሰምቻለሁ እንዴ? እስቲ አባዬ እሸቱ ሙት አልሰማሁም በይኝ። አባዬ እሸቱ ደግሞ ማን? ሳምሪ ማን ናቸው? ጣፋጭ፣ አባቴንማ እንደዚህ ስትይ መስማት አልፈልግም። አባዬ እሸቱማ አባዬ እሸቱ ነው። ውይ ይቅርታ፣ አባዬ እሸቱ ለካ አባዬ እሸቱ ናቸው። በቃ ጣፋጭ፣ ስለ ጠይቅሽኝ አመሰግናለሁ። ሂጅልኝ እያልሽኝ እንዳይሆን ብቻ። አዎ እያልኩሽ። ከትላንት ጀምሮ ሳምሪ ስደውላት ስልኳ ዝግ ነው። ቡቲክ ስሄድ አልገባችም ይሉኛል። ቤት ሄጄ ሳስጠራትም የለችም ይሉኛል። ያው በጭንቀት ላብድልሽ ነው። እኔም እኮ ካገኘኋት ሁለት ቀን ሆኖኛል። ወይኔ ሳምሪ፣ ቴኔ ትሄድ አይሆን? ከቤቷ ውጭ የትም አትሄድም። ሚኪ፣ ይህንን አሁኑኑ ወስደሽ ስጫት። ዋው! በካኪ ፖስታ ጠቅልለህ የምትልክላት አዲስ ልብ ወለድ መጽሐፍ ነው አይደል? ክብደቱ ራሱ ያስታውቃል። አይደለም፣ ሌሊቱ ሙሉ ስጽፍላት ያደርኩት ደብዳቤ ነው። ምን ደብዳቤ? ዋው ሲገር። አዎ ፍቅራችን እንዴት እንደተጀመረ እኔ ለእሷ ያለኝን ፍቅር፣ እሷ ለእኔ የነበራትን ፍቅር፣ የፍቅራችንን ጥልቀት መጠን፣ አጠገቤ ስላለው የጠላቴ ሴራ ወዘተ ነው የጻፍኩላት። ዛሬስ ደራሲ ተስፋዬ ሽመልስ፣ ተዋንያን ሳምሶን ታደሰ፣ ተሻለ ወርቁ፣ ዮናስ ጌታቸው፣ ሄለን በድሉና ሜሮን ጌትነት ጀንበር አሰፋ። ቀጭን ፍቅር ስማጣፊ የት ነ? ክላስ ውስጥ ነኝ፣ እያስተማርኩ ነው። እኔ ጉዶኝ፣ አንተ ታስተምራለ? ምን አልክ? በጣሴ ሞት እሺ እሺ፣ ልጆች አስቸኳይ ስብሰባ ተጠርቼ ነው። ነገ ካቆምንበት እንቀጥላለን። ምን አልክ ገርሉ? ኦልሬዲ ከክላስ ተወርውሬ ከወጣው ቆየው።
ይግቡ። ቆይ ምን ለማለት ነው? ቢሬስ ታንኳኳ ይግቡ ማለት ይሄን ከሆነ የጠየከኝ ትህትና ነው። አክብሮት፣ አገልጋይነት፣ ጨዋነት ወዘተ ማለት ነው ልንል እንችላለን። ኦ ሎርድ፣ ለካ ቢሮ ነው? አዎ፣ ይሄ የርዕሰ መምህር አዳም ቢሮ ነው። እዚህ የምናወራበት ስነ ምግባር በጋራ ከምኖርበት ቤት ይለያል። አውቃለሁ እባክህ፣ አውቃለሁ። ራሳ ምሬ አውቃለሁ ክብርነቱ። በቅድሚያ የቢሮ ስነ ስርዓት በሚፈቅደው መልኩ በስነ ስርዓት ሐሳብን አስረዳ። ታዛዥ ነኝ ምሁርነቱ። ሄዲ፣ ምን ሆናችኋል? ንገሩኝ በጣሴ ሞት። በድንጋጤ ልቤ ብትፈርጥ ምን ትጠቀማላችሁ? ጣሴ መጣ። ጥሩ፣ ቁጭ በል። ጥሩ ምንድን ነው? ምን ሆናችኋል? ሳምሪ ምን ሆናለች? በጣሴ ሞት ሟርተኛ የሆንክ የድር ጥሩምባ ነገር ነው። ሳምሪ ካንተ ጋር በመጣላቷ ምክንያት ታማ ስለተኛች አንድ ነገር ሆና ቢሆንስ ብዬ ስለደነገጥኩ ማስድበኝም። ከሳምሪ ፍቅሬ ጋር አልተጣላንም፣ እሷም አልታመመችም። ጣሴ ይሙት፣ እሷም አንተም ታማችኋል። አልታመምንማ፣ ጤነኞች ነና፣ በጎ ነና። እሱማ ምን አንተም ሌሊቱ ሙሉ እንቅልፍ አተህ ስትገላበጥ አይደል እንዴ የምታድረው? በምን አወቅ? አይኔ ይመሰክራል። ፊትህ አመዳም ሆኗል። ሳምሪም አንተም ታማችኋል። አዎ፣ ገድሎ የሚባል አዲስ ኢንፍሉዌንዛ፣ አዲስ ጉንፋን፣ አዲስ ተዝቦ ወዘተ አሞናል። ኦ ሎርድ፣ ግን እንድናለን። ለምን ዳማከሴ፣ ነጭ ባህር ዛፍ፣ ከሴ ወዘተ አትታጠኑም? እሺ ገድሎ፣ ለምን ፈጥነህ ድረስ አልከኝ? በጣሴ ሞት እንካ እንካ ይህንን ወረቀት አንብቡ። ጣሰው እንካ። የምን ወረቀት ነው? ምንድን ነው? ክበብ ውስጥ ቁጭ ብዬ ቡና እየጠጣው ሳለ ተላላኪዋ መታ ይህን ደብዳቤ ሰጠችኝ። ደብዳቤው ምንድን ነው ገድሉ? የሹመት ደብዳቤ ነው ልበል? ጣሴ ይሙት በለኝ እስቲ። እንዳንተ መሐላ ሆቢ የሆነ ሰው አጋጥሞኝ አያውቅም። ኦ ሎርድ፣ አንጀቴን አቃጥለ አንተ ትስቃለህ። ራቅ ያለ ቦታ ቀጠሮ አለኝ። ቢሮ ለቃችሁ ትወጡልኝ? አልወጣም። እንካ ጣሴ፣ ጓደኛ የጻፈልኝን አንብበው። እንካ ፍረደኝ እባክህ፣ አንብብና ፍረደኝ። ምን ምን? አንብበው አንብበው ጣሴ። ማስጠንቀቂያ ለመምህር ገድሉ። ማን ነው ሰው የጻፈው? ግርማዊ ቀዳማዊ አጼ አዳም እንደሆኑ ከታች ስማቸውና ፊርማቸው ያሳያል። የምስጋና ደብዳቤ ልጽፍለት የማልችል ጓደኛዬ በመሆንህ በጣም አዝናለሁ። እንዴ በጣሴ ሞት በተደጋጋሚ ያለ ፈቃድ ከሥራ ገበታው ላይ እንደሚቀሩና ሌሰን ፕላን እንደማያዘጋጁም ጭምር የታወቀ ነው። ኦ ሎርድ፣ ኦ ሎርድ፣ አሁን እኔ ከሥራ ቀርቼ አውቃለሁ? ጣሴ እባክህ፣ ጣሴ ፍረደኝ እስኪ፣ እኔ ቀርቼ አውቃለሁ? ጣሴ ይሙት፣ አንድም ቀን ቀርታ አታውቅ። አትዋሽ ጣሴው፣ ጠንብዞ እያደረ ጠዋት ክፍል መግባት እያቃተ የሚቀረው ማን ነው? እሱማ ገድሉ ነው። ማለቴ እኔ ነኝ። ለማስተማር ከመጣም በኋላ ሙዴ አልመጣም፣ ደበረኝ፣ ሸከከኝ ወዘተ እያለ አቋርጦ የሚወጣው ማን ነው? አንተ ማለቴ ገድሉ። እኔ ይህች በጣሴ ሙት፣ ካውራ ዝም ብለህ አውራ፣ እኔን አትጠይቀኝ አዳም። ስለዚህ ክፍል የሚቀጣ እሱም ይቀጣል። በጣሴ ሙት፣ ክፍል የሚቀጣ እሱም ይቀጣል ማለት ጣሴ፣ ሆን ብሎ ክፍተት ቀዳዳ እየፈለገ ሲያጠቃኝ እንደ መቃወም ትስቃለህ አንተ? ተው እንጂ ገድሉ፣ ለአንተ የማስጠንቀቂያ ደብዳቤ ተጽፎ እንዴት ነው በደስታ ሳቅ የምስቀው? ጣሴ ይሙት፣ የሳኩት የሐዘን ሳቅ ነው። ጣሰው፣ ጓደኛ ከሚቀየምህ ለምን እውነቱን አትነግረውም? የቱን እውነት? በጣሴ ሞት ባለፈው ያልኩህን ነዋ። እኮ የቱን? ከተፈጠርኩ ጀምሮ አግጥጬ እኝ ብዬ አሽካክቼ ወዘተ እንጂ ስቄ አላውቅም፣ አትቀየመኝ ብለህ ንገረው ያልኩህን ነዋ። ጎሽ፣ እንኳን አስታወስከኝ። ሲመጣ ነግረዋለሁ። ማን ነው የሚመጣው? ገድሉ ነዋ። እውነትህን ነው ጣሴ፣ እውነትህን ነው። እኔ የለውም። ማንነቴን እንደሆነ ጓደኛ ያዳም ጥቁር ሰሌዳ ላይ እንዳለ ጠመኔ ጠርጎታል። ጣሴ ይሙት፣ ግራ ግብት የሚለኝ የሁለታችሁ ጥል ነው። አዳም ግልጽ ምስኪን ነህ፣ ገድሉ ደግሞ የዋ ነገር ማታውቅ ነህ። ታዲያ ምን ያጣላችኋል? እኔ እኮ ታችሁም የራሳችሁ ገድሉ ነው ነገር የማያውቅ አሁንማ ነገሩ እየጨመረ እየጠጠረ
እየከረረ እየዳበረ እየበረረ ወዘት ንቀን ትተኖ ነው እንጂ ለነገር ሁላችንም አንቦዝንም። ኦ ሎርድ፣ አየው አየው እኮ ለእኔ ማስጠንቀቂያ ጽፈ ተማሪዎችም መምህራንም እንዲያነቡት በግድግዳው ላይ ስለጥፍ አየው እኮ። እንዲህ ተለጥፏል እንዴ በጣሴ ሞት? ለዚያውም እንዳፋልጉኝ ማስታወቂያ ነው። መጣው ገርሉ የተለጠፈው ላንብበው። ወረኛ፣ በእጅ ይዘህ ያነበብከውን ደብዳቤ ሰሌዳ ላይ ተለጥፎ ለማንበብ ምን ያሯሩጠዋል? ለካ አንብቤዋለሁ። ጣሴ ይሙት፣ እውነትም የሆንኩ ወረኛ ነኝ። ጣሴ ቢራ ጋብዘኝ ወይ ልጋብዝ። ይህ ማስጠንቀቂያ ተሰጥቶ አሁንም ክፍል ጥለህ የምትወጣ ከሆነ በራስህ ፍቃድ ስራ እንደለቀክ ነው የምቆጥረው። ስራ እንደለቀቀ? አዎ። ተው እንጂ አዳም፣ ገርሉ እንዴት ነው በራሱ ፈቃድ ስራ የሚለቀው? ኦ ሎርድ። ጣሴ አደንግጥ። አዳም ገና ርዕሰ መምህር ሆኖ ሲመደብ ምን ሊያደርገኝ እንደሚችል ድሮ ገምቻለሁ። ጣሴ አደንግጥ። ገርሉ ስራውን ቢተው ማንም አሁኑኑ እጁን ስሞ እንደሚቀጥረው ገና ድሮ ገምቷል። አሁኑኑ? ገድሉን አሁኑኑ ማን ይቀጥረዋል? በጣሴ ሞት ለምሳሌ አልማዝ ለሆቴሏ ምግብ አብሳይ ልታደርገው ትችል ይሆናል። አዳም፣ እኔን ለአልማዝ ሆቴል ምግብ አብሳይነት ተመኘልኝ? እኔን? አዳም፣ ገድሉን። ገድሉ ቅልጥም ያለው ቀይ ወጥ፣ ሚስቶ፣ ገድሉ አልጫ፣ ገድሉ ክትፎ በታሸበት። አዳም፣ ለገድሉ ይሄን ተመኘለት? ስራ ክቡር፣ ንዑድ፣ ሀያል ወዘተ ነው። ስራ አይበላለጥም። ደግሞ እስከ ነገር አብሳይነት ምግብ አብሳይነት አይሻለውም ብለህ ነው? ወይኔ እኔን አዳም፣ አንተ ንቀል አባረርካት የቀድሞ ሚስት አልሚ ኩከር። እኔን ኩከር? በጣሴ ሞት ሆዴን በሐዘን አታቁስለው። አልማዝ የእኔ የቀድሞ ሚስት ያልነበረችማ፣ አላገባኋትማ፣ ባሏ አልነበርኩማ። እሺ እኔ ለአንተ ኤክስ ዋይፍ ኩከር። እባካችሁ ሆዴ በሳቅ እስኪ ቆስል አታንፈቅፈቁኝ። አጅሬ አዳም፣ አልማዝ የቀድሞ ሚስቴ አልነበረችማ፣ አላገባዋትማ፣ ባሏ አልነበርኩማ ብሎ ሽምጠጥ አድርጎ ሲክድ፣ አጅሬ ገርሉ መልሶ እኔን ያንተ ኤክስ ዋይፍ ኩከር ብሎ ቁጭ። ጣሴ ይሙት ዙሩን አክርራችሁታል። ሞታነ ሰው ለሞላ ጫውጣ ሰው አለች ቀበሮ። ቀበሮ ይህንን ያክል አድናቂ መሆኗን እስከ ዛሬ ለምን ደበከኝ? ኦ ሎርድ በቃ ወጡልኝ። አስቸኳይ ቀጠሮ ስላለብኝ ቢሮ የለቃችሁ ጥርግ በሉልኝ። ስማ አዳም፣ እኔ ገድሉ ብጣሽ ወረቀት ስለ ጻፍክልኝ ብቻ የምደነግስ ሰው አይደለሁም። ጨርሻለሁ። ጣሴ በቢራ መቀዝቀዝ እፈልጋለሁ፣ እባክህ ተከተለኝ። አይ ሁለት ክፍለ ጊዜ አለችኝ፣ እሷን ጨርሼ እቀላቀላለሁ። ነገሩ መሯል። አልማዝ ለአማካሪነት የሰጠች ብር እስኪያልቅ ድረስ አረቄም በጡጦ ተጋት። አዱ ጨርሻለሁ ብለህ በባከነ ሰዓት ይህን የመሰለ ነገር አክርረ ትለጋለህ እንዴ? እንደ ክራር ክርር ብለህ ቅር። ፓ ገለጻ፣ እንደ ክራር ክርር ብለህ ቅር። እጅግ ድራማቲክ፣ ጥበባቲክ፣ ፊልሚክ ወዘት አይባልም። ጥበባቲክ አይባልም ጣሴ፣ ጥበባቲክ አይባልም። ጥበባዊ ነው፣ ተጠቧል፣ ይጠበባል፣ ወዘተ ነው የሚባለው። ገባሽ አንቺ ጣሳ? ገባኝ ያልሚ ኩከር። እሺ ውጡልኝ፣ የቀጠሮ ሰዓት ደርሶብኛል፣ ልሄድበት። ውጡ። አዱ፣ ከመለያየታችን በፊት እንትን ያለችውን ብታስተዋውቀኝና ብሸልማት ደስ ይለኛል። ምን ያለችው? ለሞላጫው ጣሰው ሞት አነሰው ያለችውን ቀበሮ። እባካችሁ የቀጠሮ ሰዓት ያለፈ፣ አሁን ውጡልኝ፣ ውጡ። ሀሎ ጣፋጭ። ምን ጣፋጭ? የቷ ጣፋጭ? ደርሻለሁ አዳ። በቃ መጣሁ። ደስ ያለሽን አዘሽ እየጠጣሽ ጠብቂ። ቴንኪ አዳም። እንዳውም ጉንፋን ሊይዘኝ አፍንጫዬን እየበላኝ ነበር። በቃ ፍሬሽ የብርቱካን ጭማቂ እጠጣለሁ። ይቅርብሽ ጣፋጭ፣ የብርቱካን ጭማቂ ለጉንፋን መጥፎ ነው። እኔ ለወጪው አይደለም፣ ይቅርብሽ። ይኸውልሽ፣ ይልቅ በቅመም ያበደ ሻይ ከሎሚ ጋር ብትጠጪ ነው የሚሻለው። ኦ ሎርድ፣ ኦ ሎርድ፣ እኔ ለወጪው ብዬ አይደለም፣ የብርቱካን ጭማቂ ለጉንፋን መጥፎ ነው፣ ይቅርብሽ። በጣሴ ሞት፣ አዳምና ገድሉ ግን ለምንድን ነው ስታንዳፕ ኮሜዲ ማትሞክሩት? አስበናል። ወረኛ ከቢሮ ይውጣ፣ ጣፋጭ እየጠበቀችኝ ነው። እንዴ ግን ለምንድን ነው የእኔን ጣፋጭ የቀጠርካት?
አይመለከት። አዳም እዚህ ጋር ነኝ። አይቼሻለሁ ጣፋጭ። ውይ የዋዛ ፍሪዝ አረኩ መሰል። ይቅርታ ጣፋጭ፣ ግርሉና ጣሰው ቢሮ የገብተው በጭቅጭቅ ያያዙኝ። እንዴ ቢሮ ውስጥ ምን እንታረካለን እንዳትለኝ ብቻ። ምን ከአጋም የተጠጋ ቁልቋል ዘወትር ሲያለቅስ ይኖራል ሲባል አልሰማሽም ጣፋጭ? ይህን ተረት ሰምቻለሁ። እንዴ ቆይ ላስታውስ ላስታውስ፣ ከአጋም የተጠጋ ምን ምናምን ብቻ እንጃ አዳም። ቆይ ያው አባባሌ ከእነሱ ጋር እስካለው ድረስ ጭቅጭቅ አለ ልልሽ ነው። እኔ ምልህ ለካ ሳምሪን እንደዚህ ትወዳታለህ አለ። በምን አወቅሽ? ያው ከእሷ ጋር ከተራረቃችሁ በኋላ የዋዛ ከስታ ጥቁር ቁር ብለሃል። አሁን ስጨነቀኝ ጣፋጭ፣ አልቻልኩ። ህይወት ከበደች፣ መኖር አስጠላኝ። የቀኑ ርዝመት፣ የሌሊቱ አስፈሪነት፣ የምበላው ምግብ ምሬት፣ ምኑ ልንገርሽ ጣፋጭ። ይውላዳ እሷም እኮ ልክ እንዳንተ እየተሰቃየች ነው። አሁን ቆይ ለምን ቀጥ ብለህ ቤታቸው ድረስ ሄዳታናቀራት? ባህላችን አይፈቅድማ ጣፋጭ። ዘው ብዬ ቤታቸው ለመግባትና ጉልበቷ ላይ ተጠምጥሜ ማሪ ለማለት ከአስር ያላነሰ ጊዜ ሄዱ፣ ግን ድፍረት አጣሁ። ታሰራት የለችም፣ ታስብላለች። ተሰቃየሁ ጣፋጭ፣ ተሰቃየሁ። ውይ አልማዝ የሚሏት ሴትዮ ግን የስራዋን ይስጣት። ውስጤ ሳምራዊትን አምጣት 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 ይለኛል። ወይኔ ስታሳዝኑ። እያት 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 ይለኛል። ጠረኗን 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 ይለኛል። ለምን አሁኑ ሄደን አታገኛትም? ናፍቆቴን፣ ፍቅሬን፣ ረሃቤን ወዘተ መቋቋም አቅቶኝ የቤተሰቦቿ ቤት መሄድ አሳፋሪ ሆነብኝ ጣፋጭ። ምን አለ አሁን እኔ የማፈቅረው ሰው እንደዚህ ስፍስፍ ቢልልኝ። ወሬኛ፣ ምቀኛ ጠላት ካለ ፍቅር ህመም ነው። የሳምሪ ሆድ የቆረጠው ያንተና የአልማዝን ፎቶ ካየች በኋላ ይመስለኛል። ሳምሪ ቆርጦልኛል ብላሻለች ለካ። አረ አላለች እንጂ እኔ ዝም ብዬ የገመትኩትን ምናምን ነው ያወራውልህ። አትደብቂኝ ጣፋጭ። የአዳም ነገር ቆርጦልኛል ካለች ንገርኝና እኔ የሚቆረጥልኝ እርሜ ላውጣ። አዳም ከምር አላለችኝ። ተቀጣው የእኔ ፍቅር ቀጣች። በድምጿ ረሃብ፣ በአይኗ ረሃብ፣ በፈገግታዋ ረሃብ ወዘተ ተቀጣው። ሙት አሁኑኑ ሄጄ ጎትቼ ይዣት። ባክሽን ጣፋጭ ባክሽን። ደም ስሬ ውስጥ የሚዘዋወረው ደም አይደለም ብሎሻል በያት። ታዲያ ምንድን ነው የሚዘዋወረው? ናፍቆት፣ ፍቅር፣ አምሮት ወዘተ። ሳምሪ ግን እድለኛ ናት። እንደዚያ ተላምደን፣ እንደዚያ ነፍሳችን አንድ አድርገን ገምደን፣ እንደዚያ ትንፋሽ ለትንፋሽ ተሟሙቀን ያሳለፍናቸው ውብ ቀናት ሰቀቀን ለቀቁብኝ። ውዴ ራብሽኝ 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 ብሎሻል በያት። አንጀቴን በላኸው አዳም። ሙት አሳዘንከኝ ሳምሪ። እኔ ፍቅር ነፍሴ ደስታ ራቃት፣ ሕይወት ጨው የሌለው አልጫ ሆነችብኝ በያት። አሁኑኑ ብር ብዬ ልሄዳለ። መጨረስኩልሽ ጣፋጭ። ገብቶኛል፣ እኔ ያልከው ሁሉ በደንብ ገብቶኛል። ባጭሩ ፎንቃ ክፉኛ እያሰቃየኝ ነው። ፒስ በፒስ ሆነን እንደ ድሮ ላይፋችንን እንግጭ ጣፋጭ። እኔ እንደዚህ አላልኩማ እንዴ። አልወጣኝማ፣ አልተረዳሽኝማ። ተረድቻለሁ አዳም ሙት፣ በጣም ተረድቻለሁ። ለነገሩ መልእክተኛ ቢላክ እንደ ራስ አይሆንም። እንገናኝና ልንገርሽ ሁሉንም አይደል ከነ ተረቱስ። ፕሮሚስ አዳም፣ እንዳንተ ሁኜ ነው ማስረዳት። በእንባ ብዛት አይኔ ቢጠፋ ምን ትጠቀሚያለሽ በያት። በናፍቆት ብዛት ልቤ ቀጥና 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 ብትበጠስ ምን ይሰራልሻል በያት። በፍቅርሽ ረሃብ ስጋዬ ቢሟሟ አጥንቴ ቢገጥ ምን ይረባሻል በያት። አዳም ግን እንዲህ የጀነጀንካት ነው አይደል ያሰመጥካት? የት እንኳን እሷን እኔን የዋዛ ባባል። ጣፋጭ በእኔ የደረሰው አይደረስብሽ፣ ከቶም አይግጥምሽ፣ አይስጥሽ ወዘተ። ጣሴ ደወለ። ለምን እንደተገናኘ ሊጠይቅሽ ነው። ምንም ነገር ትንፍሽ እንዳትይ እሺ። ሄሎ ጣሴ። አይ የኔ ጣፋጭ አለሁ የኔ አላጋጭ። በፍቅር አይቀልድም
ተው ተው ጣዬ፣ እንደዚህ አንጀቴ ናት ብላ ስሚ ጣፋጭ፣ አዳም አጠገብሽ ካለ እራቅ ብለሽ አናግሪኝ። ጣፋጭ የት እየሄድሽ ነው? ሳምሪ ጋር ብር ብለሽ ድረሽልኝ እንጂ። አለሁ አለሁ። የትም አልሄድም አዳም። ጣፋጭ ወይ ጣሴ፣ አዳም ምን እያለሽ ነው? በናፍቆት የምበላው ምግብ እየመረረኝ ተቸገርኩ ምናምን። ውሸቱን ነው። ድፍን እንጀራ በሽሮ እና በአምስት ቃሪያ ጥርግ አድርጎ ነው የበላው። ውሸት በይው። ይልቅ አዲስ ኢንፎ አለ ያልሰማሽው? ገርሉና አዳም ሊጋደሉልሽ ነው። ጣፋጭ አምኜ ችግሬን ስለነገርኩሽ እያሾፍሽብኝ ነው ለካ። መጣ አዳም። ጣስዬ ቻው፣ በቃ በኋላ ላችሁበት ድረስ መጣለሁ። ይግቡ። ሳምሪ፣ ይህን የሚያክል ቤት ውስጥ ብቻሽን ሶፋ ላይ ኩርምት ብለሽ ትተኛለሽ? ደህና ነሽ ጣፋጭ? ሳምሪዬ፣ እኔ ይህንን አላምንም። ምን መስለሻል እኮ ቤት ውስጥ ስለሞቀለው ወፈርኩ አይደል? በጣም ገርጥተሻል፣ ከስተሻል ሳምሪ። እኔ እድለኛ ሰው አይደለሁም እህቴ፣ ለሀዘን የተፈጠርኩ ሰው ነኝ። ተይ እንጂ ሳምሪ፣ ሁለተኛ ለሀዘን የተፈጠርኩ ምናምን ነኝ ምናምን ነኝ እንዳትይ። የኔን ነገር ተይውና ዛሬ እንዴት መጣሽ? አንቺና አዳም ተለያይታችሁ ሁለታችሁም ተጎሳቁላችሁ እያየሁ ዝም ማለት እችላለሁ? አዳም ልኮሽ ነው? ብታዩ ስቅስቅ ብለሽ ታለቅሻለሽ። ለምን በአባዬ እሸቱ ነው? የሚበላው ምግብ እየመረረው ተቸግሯል። የቀኑ ርዝመት፣ የሌሊቱ አስፈሪነት፣ የዋዛ ስቃዩ አልመሰለሽ? አይ ጣፋጭ፣ እንቅልፍም አድሮ ቀረ። ግን በጣም እንደሚወድሽ ያወቅኩት ዛሬ ነው። የላክሽ እሱ ነው አይደል? አዎ ሳምሪ፣ በእንባ ብዛት አይኔ ቢጠፋ ምን ትጠቀሚያለሽ? በናፍቆት ብዛት ልቤ ቀጥና ቀጥና ብትበጠስ ምን ይሰራልሻል? በያት። ውሸት ጠላው ጣፋጭ፣ ውሸት ጠላው። እየካዱ እምነት እየበሉ ስለ ናፍቆት ማውራት አያናድድሽ? ቆሽ ለአጡሌው አልማዝ ብለሽ ከአዳም ጋር ትጣያለሽ? አንቺ አልማዝ ሚስቱ ናት፣ በእሷ ላይ ነው እኔን ያጃጃል። ቆይ ይሄንን ለምን በግልጽ አታወቅ? ወይኒ ራሴ። ምን አመመሽ ቴሳንዲ? በእናትሽ ጣፋጭ፣ እህትሽ እስካሁን እኮ ስለ አዳም አታንሽብኝ። ይኸውልሽ ሳምሪ፣ አዳም እኮ እያለቀሰ ነው፣ አንቺም እያዘንሽ ነው። እንዴት ዝም እላለሁ ይህን እያየሁ? ጣፋጭዬ፣ እኔ ለሀዘን የተፈጠርኩ እንደሆንኩ እኮ ደጋግሜ ነገርኩሽ። እህቴ፣ አንቺ ለሀዘን አልተፈጠርሽም። ይህን የሚያክል ቪላ ቤት፣ ያን የሚያክል ቡቲክ፣ ይህን ሁሉ በውርስ ተሸክመሽ። ተይ ሳምሪ፣ ተይ ተይ። አይ ጣፋጭዬ፣ የዩኒቨርሲቲ ተማሪ ሆን ለመጀመሪያ ጊዜ ቦይፍሬንድ ሲል ዩኒቨርሲቲ ገብተሽ ነበር እንዴ? አቋረጥኩ እንጂ። አዎ። ለምን አቋረጥ? እሱን ልነግርሽ አይደል? ፈተና ደርሶብኝ ተጨናንቄ እያጠናው ባለውበት ሰዓት ያ ያልኩሽ ቦይፍሬንዴ አይንሽን አንድ አይቼ ልመለስ ሲለኝ እውነት መስሎኝ ቤት ውስጥ ማንም ስላልነበረ ጠራሁት። የት ቤት? እዚሁ እዚሁ ነበር ማጠናው። እሺ ሳምሪ፣ የራሴ ክፍል ፍራሽ ላይ ቁጭ ብዬ በመጽሐፍና በደብተር ተከብቤ እያየኝ አፈቅርሻሉ የሚለኝ ቦይፍሬንድ በጉልበት አስገድዶ ደፈረኝ። ወይኔ እህቴን፣ እኔ ልደፈርልሽ ሳምሪዬ? እኔን ሳምሪዬ? ኧረ ጠላትሽ። እሺ እሺ ሳምሪዬ፣ ከዛስ? የልቡን አድርሶ ጥሎኝ ፈርጥጦ እንደጠፋ እናቴ ሀገር አማን ብላ ስትመጣ ደም በደም ሆኜ ራሴን ስቻገኘች። ውይ ውይ ውይ! መቼም በድንጋጤ አመድ ሆኖ ይቀራሉ። በድንጋጤ ብዛት ደም ብዛቷ ገንፍሎ ትወድቃለች። ሰበብ ሆኖባት ብዙም ሳትቆይ እናቴ ሞተች። አቤት! እሺ አሁን ይህን አሳዛኝ ታሪክ አዳም ያውቃል? እኔማ እንዳይጨነቅብኝ ስለፈለግኩ አልነገርኩት። ወይኔ ጉዴ! ሰውየውን ግን ከዛ ወዲያ አግኝተሽው ታውቂያለሽ? ኧረ በደንብ አይዋል። አንቺ እኮ ብትከሺው ኖሮ እኔ ወይኔ ቤት ይበሰብስ ነበር። አስቤ ነበር። ወንድም ጋሼ ግን ለስምሽም ለቀጣዩ ህይወትሽ ጥሩ አይደለም ብሎ ከለከለኝ። ወይኔ ሳምሪ፣ አንጀቴን በላችሁ። ለስንት አመታት ለስነ ልቦና ቀውስ ተዳርጌ ወንድም አመን አቅቶኝ በብቸኝነት ስማቅ ከአዳም ጋር ተዋወቅ። ዋ ደስ ሲል! ምን ነው ደስ የሚለው? ባባ እየሸቱም
ከአዳም ጋር መተዋወቃችሁ ነው? ፈጣሪ አሰበኝ። በአዳም ፍቅር ካሰኝ ስል ለካሱ ሚስት እያለው ነበር የሚቀልድብኝ። ከወይዘሮ አልማዝ ጋር ተለያይተዋል እኮ ሳምሪ። አልተለያዩም። በምን አወቅሽ? ወይዘሮ አልማዝ ሁሉንም ነገር አጫወተች። ባሏ ነው ሚስቱ ናት። ሳምሪ እህቴ እሺ በይኝ። አንድ ጊዜ ለአዳም እድል ስጪውና አናግርሽ። ግድ የለሽም፣ ሁሉንም ነገር ከሱ ተረጂ። ከዚህ በኋላ አይኔን አያትም ጣፋጭ። በእናትሽ እህቴ ሳምሪ፣ አንቺም እሱም አትጎዱ። እሺ በይኝና ይቅርታ አድርጊለት፣ ከዛ ታረቁ። አላደርገው፣ በፍጹም አላደርገው። በምትወጃቸው በአባትሽ በአባዬ እሸቱ ሞት ይሆንብሽ። ጣፋጭ ከግሬ ላይ ተነሺ። አልነሳም ሳምሪ። ሽማግሌ ተልኮ ስትጣሉ ሰውስ ምን ይላል? ጣፋጭ ለሰው ብዬ የሰው ባል ነጥቄ አላገባም። እሺ በይኝ ሳምሪዬ፣ በእናትሽ። አዝናለሁ ጣፋጭ፣ የኔና የአዳም ነገር አብቅቷል አልኩሽ። መልእክተኛ ቢላክ እንደ ራስ አይሆንም። እባክሽ ሳምሪ፣ አዳም ያግኝሽና ይንገርሽ ሁሉንም። አይሆንም ጣፋጭ፣ አላደርገውም። ይልቅ ከእግሬ ላይ ተነሽ አልኩሽ እኮ። እምቢ ካልሽኝማ ምን ማድረግ እችላለሁ? መልሱ አሁን ነው፣ ሄጄ እነግረዋለሁ። ትችያለሽ፣ ግን ስለ እናቴ አሟሟት የነገርኩሽ ሚስጥር ባትነግሪው ደስ ይለኝ። ጫጣ የለውም፣ እኔ ለማንም አልናገርም። መታይ ስለጠየቅሽኝ አመሰግናለሁ። እሺ በቃ ቻው። ጣፋጭ እንቺ ያሽ ምንድን ነው ሳምሪ? የታክሲ 200 ብር ብቻ ናት። ዋው ሳምሪ፣ በቃ ነገ መጥቼ ጠይቅሻለሁ። ቴንኪ ሳምሪ። ቻው። እሺ ጣፋጭ። በናዘ ቦይ እስክትታዘዝ አጠብቅ። አፕሬቲቭን ዱብ ዱብ አድርግልን። በጣሴ ሞት እኛ ዱብ ዱብ ማለት ቢያቅተን አፕሬቲቭን ዱብ ዱብ እናሰራው የምትል ትመስላለህ። ተውተው ጣሴ፣ እኔ አልወጣኝ። አለቆቻችን በማስጠንቀቂያ ደብዳቤ ዱብ ዱብ ቢያሰሩን፣ እኛ ደግሞ በተራችን አፕሬቲቭ፣ እሱም በተራው ብድር በምድር ይልና በአናታችን ገልብጦ እኛን ዱብ ዱብ ያሰራናል። ሳቤ ግን አንተ ንገረኝ ካልከኝ በጣም በጣም ተቀይሜያለሁ። ለምን ገድሉ? ምንም አዳም የኔም መጥፎ ቢፈልግም ከሳምሪ ጋር ሲጣላ ሰምተ ዝም በማለት በጣም በጣም ተቀይሜያለሁ። ከዝምታ ውጪ ምን ማድረግ ይችል ነበር? ገድሉ ማስታረቅ ነው። ማስታረቅ በባህላችን መሰረት ቤቷ ድረስ ሄደን መሸምገል። ገድሉ ረፍ፣ ጣሴ ይሙት እቀየማል። ኦሎርድ ኦሎርድ፣ ለምን ጣሴ? አዳም ከሳምራዊት ጋር ለተፈጠረው ጠብ እኛን ተጠያቂ እያደረገ እንደሆነ እያወቅ መልሰ ሽምግልና። እኛን ሳይሆን እኔን ነው። አልሚን ከአጡሬ ድረስ ሄዶ አምጥቷታል እያለ የሚሆነች እኔን ነው። በአዳም ቦታ ሆነ ብታየው ነገሩ ያስጠረጥራል። ኦሎርድ ኦሎርድ፣ ምኑ ጣሴ? ቆይ ቆይ ቆይ፣ አንተም አልማዝን ያመጣት ገድሉ ነው እያልኩ ነው? አልሚ ገርልነት ገርልነት ብላ አጠግብም። አንተም ለእሷ ትከራከራል። እና ጣሴ በከራከር ጣሴ ይሙት። እኔ እኮ አንተ ይህን ያክል አዳም ላይ ተንኮል እንደማሰራ አውቃለሁ፣ ግን እሱ ለመጠራጠር በቂ ምክንያት አለው ማለት ነው። እንደው ነገር ጣሴ፣ እንደው አሁኑ ሳምሪ ጋር ሄደን ሽምግልናችንን መጀመር አለብን። ቋቋቆ እንደ በስካር አገጭ ሳይቀር እንደዚህ ተንጠልጥሎ የምን ሽምግልና ነው? ድሮም አገጭ ሊንጠለጠል ተፈጠረው። ይልቅ ተነስባል። ጣሴ ይሙት ንቅንቅ አለለም። እባክህ ድራፍት ጨምርልኝ። ለእኔም ደብል አፕሬቲቭ ዱብ አርግልኝ። ሰክረሃል እኮ ይበቃል እንጂ ገድሉ። ጓደኛ አዳም ከስራ ሊያባረኝ የማስጠንቀቂያ ደብዳቤ ጽፎብኝ አጠጣ ትለኛለ። ጣሴ ተው ጣሴ፣ እንዳልቀየም ተው። ይቅርታ ገድሉ፣ ይቅርታ። ምክር መምከር ስለማልችልበት ነው። በደንብ ጠጣ። አያቸው ጣሴ፣ አያቸው አዳምና ጣፋጭን አያቸው። አዳም ግን ምን ነው ከሳምሪ ጋር ሲጣላ ከጣፋጭ ጋር ወጣ ገባ ማለት አበዛ። ጣሴ ይሙት፣ በጣፋጭ እየማ ቀልድ የለም። እሷ ወደ እኛ እየመጣች ነው። ቶሎ ጨዋታ ቀይር። ጨዋታ አልቀይርም እንዴ? በጣፋጭ እየማ አልደራደርም። ግሮሰሪ ይዟት የመጣው አስክሮ ምን አባቱ ሊያደርጋት ነው? በዚህ በጃምቦ ብርጭቆ አናቱን ብዬ እንዳልገላግለው። ሀይ ሀይ፣
አሴና ገሩ ገና በጊዜ ምስል ብላችኋለሁ። አዳም በነገር ሲያበዝለን ባፕሬቲ ፈታ ለማለት ነው። ጣፋጭ ቆይ ምንድን ነው የማይወጣ ጣፋጭ? እንዴ ከአዳም ጋር ከመቼ ወዲህ ነው አንዴ ካፌ አንዴ ግሮሰሪ ተያይዛችሁ መዞር የጀመራችሁ? በራሱ ሳምሪ ድሮፕ አድርገው ዞሮ ታዲያ ሳምሪ ድሮፕ ስታደርገው አንቺ አድ ማድረግ አለበት። አላህ አላህ በጣም እንደጠጣት አስተውቃለሁ። በእናት በእናት መጠጥ ታፋጭ ሳምሪ በቃ አዳምን ቀነሰችው። ቀላል ቀነሰችው ግን ሁለቱም ያሳዝናል። ጣሴ ይሙት አዳም አላማረኝ። ሳምሪ ካንስል ስላደረገችው ጣፋጭ ላይ ምን ያጣብቀዋል? አይዞህ ጣሴ በኔ ተማም። እሺ እኔ ፍቅር ጣፋጭ ጣፋጭ ሳምሪ ግን ደህና ናት? በብስጭት የዋዛ ታማለች መሰላት። መጣ መጣ አዳም መጣ ወሬ ቀይሩ ነገር አስቀይሳ ገርሉ ግርም ይላል ግን ጣሴ ይሙት በጣም በጣም አዳም ጣፋጭ እነዚህ ሰካራሞች መሃል ከዚህ በላይ መቆየት የለብሽም። ነይ ነይ ወደ ቦታሽ ተመለሽ። አዳም አዳም ጓደኛዬ ወንድሜ እዚህ እባክህ አንድ ቢራ በቁም ልጋብዝስ? ማ እኔ አዳም ነኝ? ለዚያውም በቀኑ ከጠነበዘ ሰው ጋር ቢራ የምጋተው? አዳም እሺ ሌላ ነገር ውሰድ። ነገር ስለወሰደኝ ሌላ ነገር አልወስድም። ፓ በጣሴ ሞት ሰማሹ ጣፋጭዬ፣ ነገር ስለወሰደኝ ሌላ ነገር አልወስድም። ፓ እንዲህ እንዳሽቃበጥክ እንደትንኳኳ እንዳሽካካ ወዘተ ዕድሜህን ጨረስከው። አላህ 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 በላት ጓደኛዬ፣ ለዚህ ንግግር አንድ ቢራ ልጋብዘናክ? አልጠጣማ፣ ሰካራም አይደለሁማ፣ ኃላፊነት የሚሰማኝ ሰው ነኝ። ጣሴ ለአዳም ያለንን ፍቅር ለመግለጽ በዚህ ጃምቦ ብርጭቆ እንተርክከው። አሪፍ አይዲያ ነበር፣ አሪፍ ነበረ። ግን የጃምቦ ብርጭቆ ቢሰበር 60 ብር ማን ይከፍላል ነው? ኦ ሎርድ ኦ ሎርድ ለዚህ ጣሴ ፈክተንም ከፍለንም ማዋጣ ባይሆን መክፈሉ የእሱ ድርሻ ይሆን። ሰማተ ሳ ወይናንተ ሰቡት ፊት ለፊት በግልጽ ገጽ ለገጽ ወዘተ ተጋፍጠ ማጥቃት አትደፍ። የሆንክ ምስጥ ነገር ነው። በሰላም የምንጠጣበት ድረስ መተማ ልሰድበኝ አጭል አዳም ወደ ቦታ ተመለስ። ኧረ አስተናጋጅ ፖሊስ ጥራ። ኧረ ፖሊስ ያለን እናንተ ሰዎች ተናነቁ እንዴ? በሽጉጥ በሸክ በእጅ ቦምብ ወዘተ ተጫር። ወይኔ ጣሴ፣ ኧረ የሰው ያለ ድራማውን የተጫወቱላችሁ ሳምሶን ታደሰ፣ ተሻለ ወርቁ፣ ዮናስ ጌታቸው፣ ሜሮን ጌትነት፣ ሄለን በድሉ ነበሩ። ደራሲው ተስፋዬ ሽመልስ ነው። ቀጭን ፍቅር ተከታታይ የሬዲዮ ድራማ ክፍል 28 ሳምንት ይቀጥላል። ቀጭን ፍቅር